አደጋዎችን በመቋቋም መከናወን ያለበት ብሔራዊ ትብብር ስጋና ሁሉ በተከበረው መጽሐፉ ወታወኑ على البر والتقوى لعلو لعلماتو جتال الله يقباو يعنك سواتركم ببقو نقرنا اللهم بمفرات تردادو مالتنو عقاري للو بچن يا الله انجي ميقزو تعملاك اندي للمسكرالو نبياتي المحمد عليه الصلاة والسلام يسوباري عنا ملكتن يا بموناتي ومسكرالو جتاوي مرتزنة الناسلامن በሳቸው የሰዎቻቸውና ባልደረቦቻቸው እንደውም ስካላተ ቂያማ ድረስ በመልካሙ ለተከተሏቸው መምናና ወርዱ ሰለጠኑ ማህበረሰቦች በመተሳሰብ በመተዛዘንና በመደጋገፍ ይታነጹ ናቸው። በተለይም ደግሞ አደጋዎች በሚፈጠሩበት ጊዜ ነብያችን ሰለላሁ ዐለይሂ ወሰለም እነዚህን ተከበሩ ማህበረሰባት ባህሪ ሲገልጹ እንዲህ ይላሉ። በመዋደዳቸው በመተዛዘናቸውና በመደጋገፋቸው የመምናን ምሳሌ ከሱ አንዱ አካላት በታመመ ጊዜ ሌሎችም አካላት እንቅልፍ በማጣትና በመም እንደሚጋሩት ያንድ ሰው አካል ነው። እንዲሁም በሌላ ሐዲስ እንዲህ ይላሉ። አንድ ሙእሚን ለሌላው ሙእሚን ከፊሉ ከከፊሉ የሚያጠናክር የካብ ድንጋይ አይነት ነው። ጣቶቻቸውንም አጣላለፉ። ያደጋዎች ደንብ በረካታ ጉዳዮች መሰረት ያደረገ ብሔራዊ ትብብር ይሆናል። ከነሱ መካከል በመጀመሪያ የሚተከሰው ከማንኛውም ማጭበርበር ለበለጠ ትርፍ ሸቀጦችን ከመደበቅ እንዲሁም ከመበዝበዝ መራቅ የሚለው ነው። ከተኛው ሃይማኖታችን ይህን ጉዳይ እንዳንፈጽመው ይከለክለናል። ይህንን ጉዳይ መዲና ላይ ከወረዱ አንቀጾች መካከል የሚከተሉት በቀዳሚነት ወይም በተቀዳሚነት ይጠቀሳሉ። ሰላቢዎች ወዮላቸው። እነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ ለነሱም ሰዎች በሰፈሩላቸው ጊዜ ወይም ለሰፈሩ ለሰዎች በሰፈሩና በመዘኑ ጊዜ የሚያጎሉ እነዚያ እነርሱ ተከስካሾች መሆናቸው ነው ያቆምነ። በታላቅ ቀን ሰዎች ሁሉ ለዓለማቱ ጌታ ፍርድ በሚቀርቡበት ቀን ተቀስቃሾች መሆናቸውን አያቁምን? አላህ ሱብሃነ ወተዓላ በሹአይብ ልሳን ደግሞ እንደዚህ ይላል። ህዝቦቼ ሆይ ስፍርንና ሚዛንን በትክክል ሙሉ። ሰዎችንም ምኑ ነገራቸውን አታግዱልባቸው። በመድም ላትፎቹ ናቸው አታበላሹ። እንዲሁም ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ። የሚያታለለን ሰው ከኛ ወገን አይደለም። ከመዋይ ማኖታችን ማንኛውንም የሸቀጥ መደበቅና መበዝበዝ ከልክሏል። የውም ሰዎችን በማስቸገርና በማሰቃየት ህገወጥ ትርፍ ለማግኘት ራሱን ያስቀድማልና ነው። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቻው አንቀጽ ተቆመታል። እናንተ ያመናችሁ ወይ ገንዘቦቻችሁን በመካከላችሁ ያላግባባት ትብሉ። ግን ለእናንተ መዋደድ ወይም በመዋደድ የሆነችን ንግድ ብሉ። ነፍሶቻችሁንም አትግደሉ አላህ ለእናንተ አዛኝ ነውና። ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ። የማንኛውም ሙስሊም ደም ንብረትና ክብር በሙስሊም ላይ እርም ነው። እንዲሁም በሌላ ሐዲስ እንዲህ ይላሉ። የተሳሳተ ሰው ካልሆነ በስተቀር ለበለጠ ትርፍ ሸቀጥን የሚደብቅ ሰው የለም። ለበለጠ ትርፍ ሸቀጦችን የሚደብቅ ክብርም ሆነ ሀገራዊ ስሜት የለውም። ምክንያቱም ራስ ወዳድነቱን ከሃይማኖታዊ ሀገራዊና ሰብአዊ ግምት በላይ አድርጓልና። ይህ የበለጠን ትርፍ ለማግኘት ሸቀጦችን የሚደብቅና ወገኖቹን የሚበዘብዝ ሰው መደብቁና መገንዘብ ወይም መበዝበዙ የሚያተርፈውን ችግር የሚያቅ ቢሆን ኖሮ በዚህ ተግባር ባከራወረ ነበር። ምንን ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቻው አንቀጽ ተቆሞታል። ሰላባንም የሚደብቁ ሰው በትንሳ የቀነ ደበቀውን ተሸክሞ ይመጣል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሸቀጥ የሚደብቅ ወይም ያመጣ ሰው ሲሳይን የሚሰጥ ነው። የሚደብቅ ደግሞ የተረገመ ነው። እንዲሁም በሌላ ሐዲስ እንዲህ ይላሉ። የወርቅ ገንዘብና የብር ገንዘብን ተገዢ የሆነ ሰው በጭንቅ ይኖራል። ሀገር ወዳድ የሆነ እውነተኛ ነጋዴ ደግሞ ያ የታመነ የማያጭበረብርና የማያታልል ነጋዴ ነው። ይልቁንም ሀገር ወዳድነቱ ትርፉን ዝቅ እንዳደርግ በተለይም በአደጋዎች ጊዜ ያስገድደዋል።
الله سبحانه وتعالى بنبياتنا صلى الله عليه وسلم لسانه نتنيانا قاريت هالاك من دانو يالون ويم علو يالون بسراتيا قنيا نبياتنا عليه الصلاة والسلام تامانينا ونتنيانا قاري كنبيات كسادق آننا كسماعتات قاريونا بلوال اندوم بليلا حديث اندي بلوال سيشيات سيغزاننا سفار رجرا قريونا الله يمارهم مسغانا ሁሉ ለዓለማቱ ጌታ ለአላህ ይገባው እዝነትና ምሕረት እንዲሁም ሰላሙ ፈርሳቸው በነቢያችን መሐመድ አለይሂ ሰላቱ ወሰለም በቤተሰቦቻቸውና በባልደረቦቻቸው ላይ ይውረድ ያደጋ ጊዜያት ራስን መውደድ መበዝበዝ ሳይሆን ሌላውን ይማስቀደምን ይጠይቃል ጭካኔንና ለኔ ማለትን ሳይሆን መተዛዘንንና መደጋገፍን ይጠይቃል ነብያችን አለይሂ ሰላቱ ወሰለም እንዲላሉ በጎኑ ያለው ጎረቤቱ መራቡን ይያወቀ ተቅቦ ያደረሰው ከኔ ወይም በኔ አላመነም እንዲሁም በዚህን ጊዜ መተዛዘን ልግሳናና ስጦታ እጅግ በጣም አስፈልጋዮች መሆናቸውን ታላቁ አላህ ትርጉማ የምትከተለው ወነቻው አንቀጽ ተቆመታ በነፍሱ ላይ ችግር ቢኖርባቸውም ከነፍሶቻቸው ላይ ሌላውን ይመርጣሉ የነፍሶችንም ንፍግ የሚጠበቅ ሰው እነዚያ እነሱ ምኞታቸውን አኞች ናቸው እንዲሁም ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አሻሪያዎች እኮ በጦርነት ጊዜ ስንቃቸው በሚጓደልበት ወቅት እንዲሁም በመዲና የልጆቻቸው ቀለብ ዝቅ በሚልበት ወቅት ያላቸውን ገንዘብ ሁሉ በአንድ ጨርቅ ያካትማቹና እንደገና በአንድ መለኪያ ኩሪ ከፍሉታል እነሱ ከኔ ወገኖች ናቸው እኔም ከነሱ ነኝ መደጋፈና ማህበራዊ የሰብአዊ ትስስርና ማጠናከር እንዲሁም ሌሎቹ ራሱን ማስቀደም ሳይሆን ሌሎችን ማስቀደም በችግር ጊዜ እጅግ በጣም አስፈልጋቂ መሆኑን የሃይማኖት ልቆች ገልጻሉ። ይንንም ጉዳይ ታላቁ አላህ ሱብሃነ ወተዓላ እንዲህ በማለት ገልጾታል። በበጎ ነገርና አላህን በመፍራትም ተረዳዱ ግን በአጥያትና ወሰንም በመተላለፋት ተረዳዱ። እዚህ አይነቱ መደጋገፍና መተባበር በሌሎችም የመልካም ሥራ መሆን መከናወን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም የመልካም ሰሪና የፈሪ አላህን ጸባይ ሲገልጹ እንደዚህ ይላሉ። ያንን ለወገኑ የሚደግፈውን ሰው አላህ ይደግፈዋል። እንዲሁም ታላቁ አላህ የሚከተሉት በሆኑ ትርጉማቸው የሚከተለው በሆኑ አንቀጾች ተቁሞታል። ምግብንም ከመወደዳቸው ጋራ ለድሃ ለየቲሞችና ለምርኮኞች ለእስረኞችም ይሰጣሉ። የምንመግባችሁ ለአላህ ውደታ ብቻ ነው እናንተ ጋር መስጋና አንፈልግም እኛ ፊት ጨፍጋጊ የሚሆነውን ብርቱ ቀን ከጌታችን ዘንድ እንፈራረንና ይላሉ። አላህም የዚያን ቀን ክፋት ተጠበቃቸው ፍቶቻቸው ማማርና ደስተንም ገጠማቸው በመታገሳቸውም ገነትንና የሐር ልብስን መነዳቸው። አላህ ሱብሃነ ወተዓላ እንጓዶችን ሲገልጽ ደግሞ እንደዚህ ይላል ወይም የራብ ባለቤት በሆነ ቀን ማብላት የዝምድና ባለቤት ይሆነን የቲም ወይንም ያፈር ባለቤት ይሆነን ድሃ ማብላት ነው። ነብያችን ሰለላሁ ዐለይሂ ወሰለም ደግሞ እንደዚህ ይላሉ ምግብን አብሉ ዝምድናንም ቀጥሉ ሌሊት ሰዎች በሚተኙበት ወቅትም ስግደትን ስገዱ ይህን ካደረጋችሁ በሰላም ጀነት ትገባላችሁ። እንዱም በሌላ ሐዲስ እንዲህ ይላሉ እናንተ በላጫችሁ ምግብ ያበላ ነው ጌታችን ወይ ግብጽንና ወይም ግብጽን ሀገራችንንና ሌሎችንም የዓለም ሀገራት ከመጥፎ ነገር ጠብቅልን አሜን።